ሐምሌ 7 ቀን 2015 ዓ.ም. ምዕራፍ የተወደዳችሁ የኖቲያት ሚዲያ ቤተሰቦች እንደምን አመሻችሁ ለምሽቱ ያዝንላችሁን አንኳር አንኳር መረጃዎቻችንን እንደሚከተለው እናቀርብላችኋለን ከመረጃዎቻችን ጋር አብራችሁን እንድትቆዩ በአክብሮት እንጋብዛለን የሰንበት ትምህርት ቤቶች አንድነት መግለጫ ማውጣቱም የቅዱስ ሲኖዶስ መግለጫ ሰሚ ማጣቱም በኳታር ዱሃ እየተገነባ ያለው የቅድስት ስላሴ ቤተ የጉልላት ስራ መጀመሩም የዝማሬ መዋስእት መምህሩ ማረፋቸው ለምሽቱ ያዘጋጀናቸው አንኳር መረጃዎቻችን ናቸው በቀድሚያም የሰንበት ትምህርት ቤቶች ያወጣውን መግለጫ እናስቀድማለን ወቅታዊ የቤተ ክርስቲያን ጉዳይን አስመልክቶ ከሰንበት ትምህርት ቤቶች አንድነት የተሰጠ መግለጫ በሰሜኑ የአገራችን ክፍል ከተፈጠረ ጦርነት ጋር ተያይዞ በቤተ ክርስቲያን የበላይ መዋቅርና በትግራይ ክልል በሚገኙም አህጉረስብከት ብከት መካከል የነበረው አስተዳደራዊ መዋቅር ተቋርጦ መቆየቱ ይታወቃል የተፈጠረው አለመግባባት በውይይት ተፈቶ መዋቅራዊ አንድነቱ ተጠናክሮ እንዲቀጥል ሀገራዊ የሰላም እርቁ ከተፈጸመበት ማግስት ጀምሮ በብፁ ወቅዱስ አቡነ ማቲያስ ፓትርያርክ ረእሰ ሊቃነ ጳጳሳት ኢትዮጵያ ሊቀ ጳጳስ እዛ አክሱም ወእጨጌ ዘመንበረ ተክለ ሃይማኖት ፊርማ በተደጋጋሚ በደብዳቤ ሲጠየቅ መቆየቱ ይታወሳል በትግራይ ክልል በሚገኙ አህጉረ ስብከቶች ያሉ አራቱ ሊቃነጳጳሳት ግን የሰላም ጥያቄውን በመክፋት ማዋቅራዊ አደረጃጀቱን በመጣስ መንበረ ሰላማ የትግራይ ጠቅላይ ቤተ ክነ ጽፈት ቤት መስርተናል በማለት ተገቢነት የሌለው መግለጫ ከመስጠት አልፈውም ሲመተ ኤጲስቆጶሳት ለመፈጸም ለሐምሌ 9 ቀን 2015 ዓ ም ቀጠሮ መያዛቸውን በተለያዩ መገናኛ ብዙሃን እየገለጹ ይገኛሉ የተከሰተውን የቤተ ክህነት አስተዳደር ክፍተት በማስፋት ወደ ቀኖና ጥሰት ለመውሰድ የሚደረገው ሂደት በእግዚአብሔርና በታሪክ ፊት ተጠያቂነትን ያስከትላል በሊቃነ ጳጳሳቱ በቤተ ክርስቲያን ደረሰብን በሚል የሚጠቀሱ ጉዳዮች አግባብነት የሌላቸው ከመሆናቸውም በላይ በግለሰብ ደረጃ ተነገሩ የተባሉ ንግግሮችንም በመውሰድ ቤተ ክርስቲያንን በምልአት እንደ ጥፋተኛ መቁጠሩ ተገቢ ሆኖ አላገኘ ነው የለቁንም አሁን ያለውን ችግር የበለጠ የሚያወሳስም መሆኑን እንገነዘባለን ተከስቶ ከነበረው ችግር ጋር ተያይዞ ፈጥኖ ለመፍትሄ አለመዘጋጀትና ሰላምና አንድነት ለማምጣት መዘግየት እንደነበረ ባይካድን በስተመጨረሻ ቅዱስ ሲኖዶስም ችግሩ የመጨረሻ እልባት እንዲያገኝ በይፋ ይቅርታ ከመጠየቅ ጀምሮ በቅዱስ ፓትርያርኩ የተመራ የሰላም ልዑክ በመላክ አንድነቱን ለማምጣትም የተሄደበት ርቀት የሚደነቅ ነው ይሁን እንጂ አራቱ ሊቃነ ጳጳሳትም የሰላም ልዑካኑን የአንድነትና የእርቅ ጥያቄ በመክፋትም ቤተ መቅደስ እስከ መዝጋት የደረሰ ፈጽሞ የማይገባ አሳዛኝ ድርጊት ፈጽመዋል እንዲሁም ቤተ ክርስቲያንን ለማዳከም ለመክፈል ብሎም ለማጥፋት በሚሰሩ አጽራራ ቤተ ክርስቲያንና የዘውግ ፖለቲካ አቀንቃኞች ድጋፍና ጫና ኢቀኖናዊ በሆነ መንገድ አዲስ አደረጃጀት ለመፍጠርና ኤጲስቆጶሳትን ለመሾም ዝግጅት መደረጉን ከሚወጡት መረጃዎች ተረድተናል በመሆኑም ይህንን ኢቀኖናዊ ህገወጥ አካሄድና አጠቃላይ ቅዱስ ፓትርያርኩ ከሚመሩት የሰላም ልዑክ ጋር የሰንበት ትምህርት ቤቶች አንድነት ከነበረው ሱታፌና ተጨባጭ መልከታ አንጻር የሚከተለውን የአቋም መግለጫ አውጥቷል አንደኛ ብፁ ወቅዱስ ፓትርያርኩና ብፁ አንዲቃነ ጳጳሳት ጥር 14 ቀን 2015 ዓ ም በተፈጸመው የቀኑና ቤተ ክርስቲያን ጥሰት ወቅት በቁርጠኝነት ህገ ቤተ ክርስቲያንን ለማስከበር በተሄደበት ርቀት ልክ አሁን ላይ የቤተ ክርስቲያንን መዋቅራዊ አደረጃጀት በመክፈል ህገወጥ የኢጲስቆጶሳት ሹመት ለመፈጸም የተወጠነውን እኩይ ሴራ ለማስቆም በመንፈስ ቅዱስ መሪነት እንደከዚህ ቀደሙ በጥፋት በታላቅ ጥበብና በአንድነት በመቆም ታሪካዊ ኃላፊነታቸውን እንድትወጡ እንጠይቃለን ሁለተኛ በትግራይ ክልል የምትገኙ ብፁዓን አባቶች ሊቃውንተ ቤተ ክርስቲያን ካህናት ምዕመናን የሰንበት ትምህርት ቤት አባላትና ልዩ ልዩ መንፈሳዊ ማኅበራት ይህ ፈተና የውጫዊ አካላት ጫና ያለበትና ኦርቶዶክሳዊት ቤተ ክርስቲያንን ለማዳከም እየታለመ ሴራ መሆኑን በመረዳት የቤተ ክርስቲያንን አንድነት በማስቀደም እየተፈጸመ ያለውን የቀኖናዊ ጥሰት በማስቆም የኦርቶዶክሳውያን አንድነት እንዳይከፈል የበኩላችሁን መንፈሳዊ ኃላፊነት እንድትወጡም ጥሪያችንን እናቀርባለን ሶስተኛ ከጠቅላይ ቤተ ክነት ጀምሮ እስከ አጥቢያ ብያተ ክርስቲያን በአገልግሎት ላይ ያላችሁ አንዳንድ የሰላም የሰላምና የአንድነቱ አካል ከመሆን ይልቅ ችግሩን በማባባስ በመጠመዳችሁ ከዚህ እኩይ ተግባር በመቆጠብ አንድነትና ሰላም እንዲሰፍን ኃላፊነታችሁን እንድትወጡና የመፍትሄው አካል እንድትሆኑ በአጽንኦት እናሳስባለን አራተኛ በቅዱስ ፓትርያርኩ ዙሪያ ሆናችሁ የዚህ ታሪካዊ ስህተት ደጋፊ የሆናችሁና የቤተ ክርስቲያንን ታሪክ ለማበላሸት የተሰለፋችሁ አካላት ከአፍራሽ አካሄዳችሁ እንድትቆጠቡ እየጠየቅን በስሑት አካሄዳችሁ ምክንያት የሚነሳው እሳት ወላፈኑም መጀመሪያ የሚያገኘው እናንተን መሆኑን በመረዳት ከዚህ ግብራችሁ እንድትታቀቡ በጥብቅ እናሳስባለን በመጨረሻም ቤተ ክርስቲያንን ለመጠበቅ እንዲሁም ህግና ስርዓት ለማስከበር በሚደረገው ሂደት የሰንበት ትምህርት ቤቶች አንድነት በአስፈላጊ ጉዳዮች ላይ ሁሉም ቅዱስ ሲኖዶስን በመታዘዝ የልጅነት ድርሻውን ለመወጣት ዝግጁ መሆኑን ያረጋግጣል የሰንበት ትምህርት ቤቶች አንድነት ሐምሌ 7 ቀን 2015 ዓ የቅዱስ ሲኖዶስ መግለጫ ሰሚ አላገኘም የኢትዮጵያ ኦርቶዶክስ ተዋዶ ቤተክርስቲያን ቅዱስ ሲኖዶስ አምሌ 6 ቀን 2015 ዓ ም በሰጠው ይፋዊ መግለጫ ይህ ቀኖናዊና ይህ ህጋዊ ነው ያለውን የአክሱሙን የጳጳሳት ምርጫ በትግራይ አባቶች ዘንድ የሚሆን ተማጽኖ በቀረበላቸው የፌዴራል መንግስትና የትግራይ ጊዜያዊ አስተዳደር በኩል ሰሚ አላገኘም በመሆኑም እና በአቀንቃኞቹ ዘንድ የትግራይ ኦርቶዶክስ ተዋዶ ቤተክርስቲያን የመንበረ ሰላማ ከሳቴ ብርሃን ቤተከነ ተብሎ የሚጠራው እንቅስቃሴ አምሌ 9 ቀን 2015 ዓ ምህረት በአክሱም ጽዮን ለሚያካሄደው የኤጲስቆጶሳት ምርጫ ዝግጅቱን ማጠናቀቁ ተገልጧል በኤጲስቆጶሳት ምርጫ ከየሀገረ ስብከቱ 12 ከከሳቴ ብርሃን መንበረ ሰላማ መንፈሳዊ ኮሌጅ አምስት ታዳሚያን ተሳታፊ ይሆናል የተባለ ሲሆን ታዳሚያኑ ምርጫውን በካርድ እያደርጋሉ ለኤጲስቆጶሳት ከሚቀርቡት እጩዎች መካከልም አስር ጳጳሳት ይመረጣሉ ተብሏል ቅዱስ ሲኖዶስ የትግራይ ሊቃነ ጳጳሳት በሚታደሙበት የሚደረገውን ገቤተ ክርስቲያንን ያልተከተለ ኤጲስቆጶሳት ምርጫም። የቤተ ክርስቲያንን ማዕከላዊነት የሚጥስ የቤተ ክርስቲያንን አንድነት የሚጎዳና በጦርነት የተጎዳውን ሀብት ንብረቱን የወደመበትን ገዳማቱና አብያተ ክርስቲያናቱ የተጎዱበትን ህዝብ የማይጠቅም ተገቢነት የሌለው ነው ብሎ እንዲቆም ማሳሰቡ አይዘነጋም በኳታር ዶሃ እየተገነባ ያለው የቅድስ ስላሴ ቤተክርስቲያን የጉልላት ስራ ተጀመረ አቡነ ድሜጥሮስ የሚመሩት የሊባኖስ የተባበሩት አረብ ኤምሬትስ እና የመካከለኛው ምስራቅ ሀገረ ስብከት በኳታር ዶሃ የሚያሰራ የጽርሃርያም ቅድስ ስላሴ ቤተክርስቲያን የጉልላት ስራ ማስጀመሪያ መርሃግብር ግብር ተከናውኖ ስራውም በይፋ ተጀምረዋል የኳታር መንግስት ለኢትዮጵያ ኦርቶዶክስ ቤተ ቤተክርስቲያን በሰጠው ቦታ ላይ እየተገነባ ያለውን ይህን አዲስ ህንፃ ቤተክርስቲያን የጉልላት ስራ ለማስጀመር በጽዋ ቡነ ዲሚጥሮስ በቦታው ተገኝተው ቡራኬ ሰጥተዋል በመጨረሻም ዜና ረፍት የዝማሬ መዋስእት መምህሩ አረፉም በመናገሻ ገነተ ጽጌ ቅዱስ ጊዮርጊስ ቤተ ክርስቲያን ለረጅም አመታት ወንበር ዘርግተው በማስተማር ተግባር እየተጉት የዝማሬ መዋስዕት መምህር የኔታ እዝራ ገብረ መድህን ከዚህ ዓለም ድካም አረፉ የመምህሩ ስርዓተ ቀብር ዛሬ ሐምሌ 7 ቀን 2015 ዓ ም በዚያው ባገለገሉበት የመናገሻ ገነተ ጽጌ ቅዱስ ጊዮርጊስ ቤተ ክርስቲያን ተፈጽሟል መረጃውን እያገኘኑ ከደብሩ ሰንበት ትምህርት ቤት የትስስር ገጽ ነው የተወደዳችሁ ቤተሰቦቻችን ለምሽቱ የያዝ ናቸው አንኳር መረጃዎቻችን እነዚህ ነበሩ አብራችሁን ስለቆያችሁ እናመሰግናለን እግዚአብሔር አምላክ አገራችን ኢትዮጵያን ይጠብቅልን እኛም በህብረት እንቁም ይቆየን